ሰላም ጤና ይስጥልኝ ስሜ ዊንታ ባላለሁ በቪክቶሪያ የዲሞክራሲ ኮሚሽን ውስጥ እንደ ዲሞክራሲ አምባሳደር ሆኜ እየሰራሁ እገኛለሁ ከነሐሴ 22 በዚህ ሀገር አቆጣጠር ደግሞ ኦገስት 28 ከሰዓት በኋላ ከ4 PM በፊት በመራጮች መዝገብ ውስጥ ስሙ ከተካተተ የድምጽ መስጫ ካርዱ ጥቅል በፖስታ ወደ መስከረም መጨረሻ ወይም ደግሞ ኦክቶበር መጀመሪያ በዚህ ሀገር አቆጣጠር ይደርሶታል እስከ ጥቅምት 6 ወይም በዚህ ሀገር አቆጣጠር ኦክቶበር 16 ባለው ጊዜ የድምጽ መስጫ ካርዱ ጥቅል ካልደረሶ እባኮን ወደ 9209-0190 ስልክ ደውሎ አዲስ ማግኘት ይችላሉ እስቲ የድምጽ መስጫ ካርድ ጥቅል ውስጥ ምን እንዳለኒ የድምጽ መስጫ ካርድ ከተመራጮች የምርጫ ቅስቀሳ ጽሑፍ ጋር ባለ ብዙ ቋንቋ የድምጽ አሰጣጥ መመሪያ በራሪ ጽሑፍ የምርጫ ካርድ ፖስታ ተመላሽ የተከፈለበትን ፖስታ እንዴት አርጎ በትክክል እንደሚመርጡ ላሳየው አንደኛ የድምጽ መስጫ ካርዱን ከተመራጮች የምርጫ ቅስቀሳ ጽሑፍ ይነጥሉት ሁለተኛ የሚያስፈልጎ ከሆነ የተመራጮችን የምርጫ ቅስቀሳ ጽሑፍ በሌላ ሰው ያስነብቡት ከዚያም በኋላ ማንን እንደሚመርጡ ይወስኑ ሶስተኛ እንዴት አርገው ነው በትክክል የሚመርጡት እርሶ በፈቀዱት ቀደም ተከተል መሰረት ሁሉም ሳጥኖች ውስጥ ቁጥር ያስቀምጡ እንዲያሸንፍ በሚፈልጉት ተወዳዳሪ ትይዩ ባለው ሳጥን ላይ አንድን ይጻፉ ሁለተኛ ምርጫው በሆነ ተወዳዳሪ ትይዩ ባለው ሳጥን ላይ ሁለትን ይጻፉ ሶስተኛ ምርጫው በሆነ ተወዳዳሪ ትይዩ ባለው ሳጥን ላይ ሶስትን ይጻፉ ሁሉም ሳጥኖች ውስጥ የግድ ቁጥር መጻፍ አለበ የተሞላውን የምርጫ ካርድ እንዴት እንደሚመልሱ ላሳየው አንደኛ የሞሉትን የምርጫ ካርድ በምርጫ ካርድ ፖስታ ውስጥ ያስገቡ ሁለተኛ የምርጫ ካርድ ፖስታው ጀርባ ላይ ፊርማዎትን የትውልድ ዘመኖንና ቀኑን ካሰፈሩ በኋላ ፖስታውን ያሽጉት ሶስተኛ የታሸገውን የምርጫ ካርድ ፖስታ ተመላሽ በተከፈለት ፖስታ ውስጥ ያስገቡት አራተኛ ተመላሽ የተከፈለበትን ፖስታ በተቻለ ፍጥነት ከአርብ ጥቅምት 13 በዚህ ሀገር አቆጣጠር ደግሞ ኦክቶበር 23 ከሰዓት በኋላ ከ6 ፒኤም በፊት በፖስታ ቤት ውስጥ እንዲሆን ያድርጉ ወይንም እርሶ አካባቢ ወደሚገኘው የምርጫ ጣቢያ ውስጥ ይውሰዱት የአካባቢ ምክር ቤቶ የእርሶ ምርጫ